የእግዚአብሔር ስም እየተባረከ ይሁን። እኔ የመጣው ከደብረ ዘይት ዳዊት ይባላለሁ። እግዚአብሔር ስም እየተባረከ ይሁን። እኔ በልጅነት አግኝቼ ያጣው ሰው ነበርኩኝ። በሰዓቱ እግዚአብሔር ሰጥቶኝ ነበረ። እኔ ደግሞ እግዚአብሔርን ባካርጌ እግዚአብሔር ደግሞ ለራሱ ፈልጎ 500 ሺህ ብር አካውንት ላይ ነበረ። 500 ሺህ ብሩ የት እንደገባ አይታወቅም። አካውንት ሄድ ባዶ ነበር። እጄ ላይ የነበረው ንብረትን ደግሞ ተሽከርካሪ እየሰራት በቀን 2000 ብር 2500 ብር እንሰራለሁ። የሰራውን ብሩም የለም። በሳምንት ያገኘው ብር 5000 ብር 4000 ብር ቁብጥላለሁ። ግን አገኛለሁ ብሩ የለም። ቁቁን ወስዳለሁ ባዶ ነው የሚሆነው። ከዛ በኋላ እግዚአብሔር ደግሞ በራሱ በሚያቆም መንገድ ላይ አካውንቴን ባዶ ነበረ። ራስን ንብረትም ሁሉም ጥዬ ወደ ሌላ ሀገር ሶማሌ ክልል ጎደ የሚባል መጨረሻ ድንበር ላይ እጄ ነበር። እዛ መጄ በሽታ ይዞ እግዚአብሔር ደግሞ መልሶኝ አመጣለ። ከዛ በኋላ አንድ ቀን እንደገባ የሆነ ጓደኛ ቤት ነበረ። በቲቪ ይሄኛው ቻናል ናየት። ከዛ በቃ ሂድ አለ። በንጋታው ቀዳ አርብ ነው ያየሁት። ቅዳሜ እዚህ መጣሁ። የእናንተ ቋጠሮ ተፈቷል አለ። አመን አልኩት። ከዛ ይሄን ስመጣ ዛሬ ሶስተኛ ጊዜ ነው። አካውንቴ ላይ 18 ሺህ ብር ገባ። ከዛ ባለቤቴ ደግሞ 1996 ወደዚህ ድረስ ሲያውጅ ፕሮፌት ሚራክል አሜን ብለው ወሰድክ? አዎ አሜን ብዬ ተቀብዬ። ከዛ በማክስቱ ምን ሆነልህ? 18 ሺህ ብር ገባልህ። ከዛ በኋላ ጉባኤው ክብር ያመጣ። ከዛ በኋላ 1996 ጀምሮ ወደዚህ ስታሳለው 19 ዓመት ነው። ግራ ጆሮ አይሰማትም ባለቤቴ። ከዛ ከዚህ ዘይቶንችን ገዝቼ ሄድኩና እግዚአብሔር ሆይ የሚራክ አምላክ ስራል ብዬ እችኛው ዘይቶን ጆሮ ለጠባርኩ። ሁለቱን ጆሮ ሰራል። ክብር ለጌታ። ከዛ በኋላ አሁን ሌላ ታሪክ አለ። ነገር ደግሞ ሐሙስ ለታ ይሄኛውን ስራን ተሽከርካሪው አቁሜ ለሹፌር ሰጠውና ከዛ በኋላ ያ ብሩን ይዤ ወደ ንግድ መስመር ገባሁ። ሐሙስ ለታ ማታ 2 ሰዓት ላይ ማዘር ከክፍለ ሀገር ደወሉና ከብቶቹ ልጅ ታመሙ አለ። እማዬ እንዲህ አድርጊ ውሃ ያሽና የሚራክ አምላክ አንተ አድነ ብለሽ ውሃ እንዲፍ ከብቶቹ ላይ። ከዛ 2 ሰዓት ነው ደወለች። ተመልሳ 5 ሰዓት ላይ ደግሞ ከብቶችን ሳር መብላት ጀመሩ አለች። ሃሌሉያ። ስለዚህ ካመናችሁ ይሰራል። ዛሬንን ያገኛል ወይ አገኝም ብላችሁ በጥርጣሬ አትምጡ። አንድ እግር ውሃ ላይ አቁማችሁ፣ አንድ እግር ደግሞ አስፋልት ላይ አቁማችሁ አትምጡ። ስትመጡ ዝግጁ ሆናችሁ እዚህ ልብን አድርጋችሁ ነው። ሲቀጥል ደግሞ እኔ ደግሞ በሰዓቱ ገንዘብ ያገኘበት ሰዓት፣ ንብረት ያገኘበት ሰዓት ጫት በቢራ ምቅም ልጅ ነበርኩ። ሲቀጥል ደግሞ መጀመሪያ በጌታ ነበር። ከዛ በኋላ ገንዘብ ሲያገኝ ንብረት ሲያገኝ ጫት በቢራ መቃም ጀመርኩኝ። ጫት ምዬ ቃምኩኝ። መዘምር ነበር ማዳምጠው። እውነት አስፋው መለስ በረከት እነሱ ነበር እያደመቅ ነበር። አሁን ግን ሙሉ በሙሉ እግዚአብሔር የራሱ ስላደረገኝ ከኔ ጋር ምስጋና ስጡ። አሁን ሱስ የለም አደለ? ከሱስ ነጻ ወጣ። ከሱሱ ከምንም ነጻ ነው። ምንም የለም ከዚህ በኋላ 24 ሰዓት እኛ ቤት በቲቪ ሄቨን ብቻ ነው የምታየው። በቃ 24 ሰዓት። ክብር ለጌታ ኢየሱስ። አሜን። ይሄን ላደረገ ጌታ ክብር ይሁን። በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ሚራክል ተካ ወይም ሄቨን ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ሚራክል ተካ ወይም ሄቨን ቲቪ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱስ ደግሞ የደውል ምልክቱን ይጫኑ።